ሰላም ሁላችሁም እንዴት ናችሁ? ዛሬ ደግሞ ከባለፈው ኬሚስትሪ ሞዴል ኤግዛም የተረፉትን የቀሩትን ካልኩሌሽኖች ነው የምንሰራው ማለት ነው። ሶ የመጀመሪያው ምን ይላል? How many neutrons are there in the atom of or in an atom of sulfur? ይልና እዚህ ጋር መረጃ ተሰጥቶናል። ዜድ ማለት atomic number ነው። ኤ ደግሞ mass number ነው። atomic number ማለት number of proton ማለት ነው። mass number ማለት ደግሞ ምን ማለት ነው? mass number is equal to number of proton plus number of neutron ነው። ኒውትሮንን ኤን አርገን ብንጽፋት ነምበር ኦፍ ኒውትሮን ሲደመር ነምበር ኦፍ ፕሮቶን ማስ ነምበር ይሰጠናል። ሁለቱ ተሰጥተውናል። ስለዚህ ካልኩሌት ማድረግ እንችላለን ማለት ነው ኤን። ስለዚህ ዜድን ወደዚህ ስንወስደት ኔጌቲቭ ትሆናለች። ነምበር ኦፍ ኒውትሮን ኢዝ ኢኳል ቱ ማስ ነምበር ማይነስ ነምበር ኦፍ ፕሮቶን ወይም አቶሚክ ነምበር ማለት ነው። ኤ ስንት ነው? 31 ነው። ዜድ ደግሞ 16 ነው። 31 ሲቀነስ 16 15 ይመጣልናል ማለት ነው። ሶ መልሳችን ቢ ነው የሚሆነው። The total number of sulfur present in aluminium sulfate. እዚህ ጋር ምን ማስተዋል አለብን? ሶስት ናቸው እዚህ ውስጥ ያሉት ኤሌመንቶች። አልሙኒየም አለ፣ ሰልፈር አለ፣ ኦክሲጅን አለ። ስንት ስንት እንዳሉ ለማወቅ ሁለት ነገር ማስተዋል አለብን። አንደኛው 2x የሚባለውና x2 የሚባሉት ነገሮች ልዩነታቸው ምን እንደሆነ ማወቅ አለብን። 2x ሲሆን 2 ምንድናት? ኮፊሽንት ናት። x2 ሲሆን ደግሞ 2 ሰብስክሪፕት ናት። ማስተዋል ያለብን ነገር አንድ ለምሳሌ xyz የሚባል ኮምፓውንድ ቢኖር ለxyz 2 ለሁሉም ነው የምትሰራው። 2x 2y 2z ነው ያለን ኮፊሽንት ሲሆን። ልክ እንደዚህ ሰብስክሪፕት ሲሆን ግን yz ከፊት ቢሆኑ ለምሳሌ 2 የማናት የx ብቻ ናት። እንደዚህ ቢሆን ደግሞ የxም የyም የzም ናት። ስለዚህ አንድ ሰብስክሪፕት ለሙሉ ኮምፓውንድ እንዲሰራ ከፈለግን በብራኬት ማስቀመጥ አለብን። ኮፊሽንት ከሆነ ግን በብራኬት ማስቀመጥ አይጠበቅብንም። ሶስት ጋር ያሉትን እኔ ሶስት ናት አይደለ ኮፊሽንቷ። ስለዚህ ለአልሙኒየምም ትሰራለች፣ ለሰልፈርም ትሰራለች፣ ለኦክሲጅንም ትሰራለች። ያሉት ሰብስክሪፕቶች ሁለት ናቸው። ሶስት አለ፣ አራት አለ። ነገር ግን በብራኬት አልተያዙም። ስለዚህ ሁለት ለአልሙኒየም ብቻ ናት፣ አራት ለኦክሲጅን ብቻ ናት ማለት ነው። ሶ ስንት አልሙኒየም አለ? 2 ጊዜ 3 6 ስንት ሰልፈር አለ? አንድ ነው አይደለ ሰብስክሪፕቱ። ኮፊሽንቱ ግን ለሶስቱም ይሰራል፣ ሶስት ሰልፈር ይቀራል ማለት ነው። ኦክሲጅን ደግሞ አራት ሰብስክሪፕት አለን፣ ሶስት ኮፊሽንት ስናባዛው 12 ኦክሲጅን አለን። እኛ የተጠየቅነው ሰልፈሩን ስለሆነ ሰልፈራችን 3 ነው። መልሳችን ዲ ይሆናል ማለት ነው። The chemical formula of calcium hydride. calcium hydride ለመጻፍ መጀመሪያ ካልሽየምን እንጽፋለን፣ ከዛ ደግሞ ሃይድሮጅንን እንጽፋለን። ቫለንስ ነምበራቸውን ከላይ እንጽፋለን። የካልሽየም 2 ነው፣ የሃይድሮጅን ደግሞ 1 ነው። ክሪስ ክሮስ እናድርገው። ካልሽየም 1 ይሆናል፣ ሃይድሮጅን ደግሞ 2 ይሆናል። ግን 1 ሲሆን ምን ይደረጋል? ኦሚት ይደረጋል፣ አይጻፍም። ስለዚህ ካልሽየም ብለን H2 እናደርጋለን ማለት ነው። ሶ መልሳችን A ይሆናል። When the equation iron plus chlorine iron chloride is balanced, the coefficient of chlorine molecule. የክሎሪን ሞለኪውልን ኮፊሽንት ነው የተጠየቅነው። ይሄንን በኢንስፔክሽን ሜቶድም በኤልሲኤምም አልጀብራይክ የሚባል ሜቶድ አለ፣ በእነሱም ሶልቭ ማድረግ ይቻላል። እኛ ግን እስቲ ኤልሲኤምን እንስራ። አይረን ፕላስ ክሎሪን ሞለኪውል ምን ይሰጠናል? አይረን ክሎራይድ ይሰጠናል። መጀመሪያ የምናደርገው ነገር ምንድን ነው? የሁሉንም ቫለንስ ነምበራቸውን መጻፍ ነው። የአይረን ስንት ነው? ከዚህ እናገኘዋለን። በክሎሪን ስር የተጻፈው ቁጥር 3 ነው። ስለዚህ የአይረን 3 ነው ማለት ነው ቫለንሱ። የክሎሪን ደግሞ 1 ነው፣ ግልጽ ነው። ነገር ግን በምን ማባዛት አለብን? በሰብስክሪፕቱ ማባዛት አለብን። አይረን ጋር ያለው 1 ነው ኦሬዲ፣ ክሎሪን ጋር ግን 2 ነው ያለው። ስለዚህ ቫለንሱ 1 ነው፣ በ2 ስናበዛው 2 ይሆንልናል ማለት ነው። ወደ ኮምፓውንዱም ስንሄድ የአይረን 3 ነው፣ ስለዚህ 3 ብለን ቀጥታ እንጽፋለን። የክሎሪን 1 ነው፣ በ3 ስናበዛው ስንት ይሰጠናል? እሱ 3 ይሰጠናል። ማስተዋል ያለባችሁ ነገር ሁል ጊዜ ኤልሲኤምን ስትጠቀሙ ቫለንሱን ስትጽፉ ከላይው ላይ በተለይ ኮምፓውንድ ከሆነ እኩል መሆን አለበት። ኮምፓውንዱ ውስጥ ያሉት እያንዳንዳቸው ኤሌመንቶች ከላይ የምትጽፉላቸው ቫለንስ እኩል መሆን አለበት። የአንዳንዱ የግሉ ቫለንስ ሊሆን ይችላል፣ የአንዳንዱ ደግሞ ልክ እዚህ ጋር እንዳለው እንደ ክሎሪን ቫለንሱ በሰብስክሪፕቱ ተባዝቶ ሊሆን ይችላል። ዞሮ ዞሮ ግን እኩል መሆን እንዳለበት አትርሱ። ከዛ በኋላ ምን እናደርጋለን? የነዚህን ኤልሲኤም ወይም ደግሞ የጋራ ብዜታቸውን እናወጣለን። ትንሹን ስንት ነው? 6 ነው። 6 ሲካፈል ለ3
ሁለት ሁለት አይረን አለን ማለት ነው ሲደመር 6 ሲካፈል ለ2 3 ስለዚህ 3 ክሎሪን ሞለኪውል አለን 6 ሲካፈል ለ3 2 ስለዚህ 2 ደግሞ አይረን ክሎራይድ አለን ማለት ነው ወይም አይረን 3 ክሎራይድ ስለዚህ ቼክ እናርገው 2 አይረን 2 አይረን 6 ክሎሪን 6 ክሎሪን ስለዚህ ምን ማድረግ እንችላለን ማለት ነው ይሄንን እንደ ትክክል መውሰድ ይቻላል የክሎሪኑ ኮኤፊሺየንት ስንት ሆነ ማለት ነው 3 ሆነ ማለት ነው ስለዚህ መልሳችን ዲ ነው የሚሆነው the valence number of metallic element x ስለዚህ የሆነ metal element አለ x የሚባል 3 ነው valence numberው what is the formula of its oxide oxide ማለት አንድ element ከoxygen ጋር react ሲያደርግ ነው ስለዚህ ሌላኛው ደግሞ oxygen ይሆናል ማለት ነው የዚህ element 3 ተሰጥቶናል valence oxygen 2 እንደሆነ እናቃለን cross cross ማድረግ ነው x2 o3 ይሰጥናል ማለት ነው ስለዚህ ከመርጫው ውስጥ የቱን እንወስዳለን ሲን እንወስዳለን ማለት ነው The number of electrons in below aluminium ion ተሰጥቶናል positive ወይ negative ከሆነ ion ነው ብለናል ስለዚህ የዚህ number of electron ነው የምናወጣው number of electron ለማውጣት neutral atom ከሆነ react ያላደረገ share gain lose ካላደረገ positive ወይ negative charge ከሌለው ቀጥታ number of protonን ወይም ደግሞ atomic numberን እንደ number of electron መውሰድ ይቻላል አሁን ግን ion ነው ሉዝ አርጓል ፖዚቲቭ ከሆነ ሉዝ አርጓል ስለዚህ ቅድም 13 ነበረው ኒውትራል ይያለ ከዚህ ጋር አያይዘ ማለት ነው ከፕሮቶኑ ጋር እኩል ስለሆነ ሉዝ ያደረገው ደግሞ 3 ነው ስለዚህ 3 ሰጥቷል ማለት ነው ስለዚህ ስንት ይቀርዋል 10 ይቀርዋል ማለት ነው ሶ መልሳችን b ነው የሚሆነው ፕላስ 3 ማለት በፊት የነበረው ላይ 3 ጨመረ ማለት አይደለም 3 ሰጠ ማለት ነው ፕላስ የተባለበት ምክንያት ምንድነው ቅድም 13 13 ነበረ ፕሮቶኑ ኤሌክትሮኑ ኤሌክትሮን እንደነው ቻርጁ ኔጌቲቭ ነው ፕሮቶን ደግሞ ፖዚቲቭ ነው ስለዚህ ፕሮቶኑ ከኤሌክትሮኑ ከበለጠ ፖዚቲቭ ቻርጅ በለጠ ማለት ነው አይደለ ስለዚህ የተሰጠን ያ ኤሌመንት ፖዚቲቭሊ ቻርጅድ ይሆናል ኤሌክትሮኑ ደግሞ ከፕሮቶኑ ከበለጠ ኔጌቲቭ ነው የሚሆነው ምክንያቱም ኔጌቲቭ ቻርጆች ስለበለጡ ያ ኤሌመንት ኔጌቲቭሊ ቻርጅድ ይሆናል አሁን እዚህ ጋር ፖዚቲቭሊ ቻርጅድ ነው ስንል ፕሮቶኑ በልጧል ማለት ነው ከኤሌክትሮኑ ፕሮቶኑ ከኤሌክትሮኑ የሚበልጠው ደግሞ ያ ኤሌመንት ፕሮቶን ጌን አድርጎ ሳይሆን ኤሌክትሮን ሉዝ አድርጎ ነው ስለዚህ 3 ኤሌክትሮን ሉዝ ሲያደርግ 3 ፖዚቲቭ አገኘ እንደማለት ነው 3 ፕሮቶን ከኤሌክትሮኑ የበለጠ ያገኛል ማለት ነው ሶ በዚህ መልኩ አስተውሉት the electronic configuration of potassium እዚህ ጋር ተሰጥቷል አቶሚክ ነምበሩ ይሄ potassium neutral atom ነው የተሰጠ ስለዚህ እንደ ነምበሩ ኤሌክትሮን መውሰድ ይቻላል 19 ነበረ ሁሌ እዚህ electronic configuration ሲሰሩ ማስተዋወስ ያለባችሁ ሁለት ብላችሁ ነው የምትጀምሩት ከዛ ከዚህ ላይ ሁለት ዝንቀንስ 17 ይቀርናል 17ቱን እንዴት አሬንጅ እናደርግ ነው ከዚህ በኋላ 8 እንጽፋለን ሁሌ ሁለት ብላችሁ ጀምራችሁ በ8 መቀጠል እስኪ ያልቅ ድረስ ማለት ነው ሶ 8 ዝንቀንስ ስንት ይቀርናል 9 ይቀርናል አሁንም 8 እንላለን 8 ዝንቀንስ 1 ይቀርናል ያቺን አንድ እዚህ ጋር እንጽፋታለን ማለት ነው ሶ 2 8 8 1 በሁለት ጀምራችሁ በ8 ቀጥሉት ከስምንት በታች ከሆነ ግን እንደዛው አስቀምጡት ሶ መልሳችን b ይሆናል x is an element that belongs to አሁን belonging ነው ያያየን ያለ ነው periodic table ላይ ማለት ነው ያንን ደግሞ በelectronic configuration ነው የምንሰራው atomic numberውን እንወሰድ 12 በስንት ነው የምንጀምረው በሁለት ከዛ ከዚህ ላይ ሁለት እንቀንሳለን 10 ይቀርናል በስምንት እንቀጥላለን 8 ስንቀንስ 2 ይቀርናል ከዛ ሁለቱን እዚህ ጋር እንጽፋለን እዚህ ጋር ማስተዋል ያለብን ምንድነው ነምበር ኦፍ ፒሪድ እና ነምበር ኦፍ ግሩፕን ከዚህ እንዴት እናወጣለን ነምበር ኦፍ ፒሪድ ከነምበር ኦፍ ሼል ጋር እኩል ነው እዚህ ጋር ስንት ሼል አለ 3 ሼል አለ የመጀመሪያው ሼል ላይ 2 ኤሌክትሮኖች አሉ ሁለተኛው ሼል ላይ 8 አሉ ሶስተኛው ሼል ላይ ደግሞ 2 አሉ ይያልን ነው ስለዚህ ነምበር ኦፍ ሼሉ ከፒሪዱ ጋር እኩል ነው 3 ሼሎች ስላሉ 3 ነው ማለት ነው ፒሪዱ ግሩፑ ደግሞ ከቫለንስ ኤሌክትሮኑ ጋር እኩል ነው ስለዚህ ሁለት ብለን እንጽፋለን እንደዚህ አይነት ሁለት ሳይሆን በሮማን ነበር 2 ብለን እንጽፋለን a እንላለን ማለት ነው ስለዚህ ፔሪዱ 3 ግሩፑ ደግሞ 2a a ይሆናል መልሳችን the chemical formula of octane ሁለት ነገሮች እናያለን ኦክትና aን የሚሉትን ማለት ነው ኦክት ስንት ነው የሚያሳየን 8 ነው የሚያሳየን aን ደግሞ አልኬን እንደሆነ ነው የሚያሳየን ስለዚህ ነምበራችንን 8 እንወስዳለን አልኬን ስለሆነ ፎርሙላችን CN H2N plus 2 ይሆናል ስለዚህ N ቦታ ላይ 8 መተካት C8 H2 times 8 plus 2 ይሆናል ማለት ነው
C8H 2 times 8 ስንት ነው 16 16 ሲደመር 2 18 ስለዚህ C8H18 ነው መልሳችን B ሆናል ማለት ነው Which of the following formula represents an alkyne? አሁን ደግሞ alkyne ይተሰጠን containing 6 carbon atoms ስለዚህ ነምበራችን 6 ነው alkyne ስለሆነ ፎርሙላችን CnH2n minus 2 ይሆናል n ቦታ ላይ 6ን እንተካለን C6H 2 times 6 minus 2 ይሆናል 2 times 6 ስንት ነው 12 12 ሲቀነስ 2 10 ይሆናል ማለት ነው so C6H10 ይሆናል መልሳችን A ነው ማለት ነው so በዚህ መልኩ ሁሉንም መስራት እንችላለን ማለት ነው ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ ደህና ቆዩ